እንደዚህ በሚያምር መልኩ ተጠናቀቀ። በዚህ ከለር ደግሞ ይሄውና እንደዚህ ደግሞ እንደዚህ ተሰርቷል። ሰላም ሰላም ጤና ይስጥልኝ እንዴት ናችሁ? ሰላም ናችሁ? ይሄ ደግሞ በሌላ ዲዛይን ነው። ይሄው በሚያምር ሁኔታ ይሄም እንደዚህ አርቋል። ቡናችንን እናፈላበታለን ማለት ነው። አይታችሁ እንግዲህ ኮሜንት ላይክ ሼር ሰብስክራይብ አድርጉን። ቻናላችንን ሰብስክራይብ በማድረግ አብሮነታችንን አሳዩ። መጣሽ ሲጠበቅ ነበር። እኛ ቁጭ ብለን እንሰራለን እዚህ ጋር ደግሞ ቁጭ ብለው ይቀማሉ። ስራፈት እዚህ ጋር ቁጭ ብለው ይቀማል። እኛ ስራ ላይ ነን። ማንግስት ነው። እኛ ስራ ላይ ነን። ስራፈት ይቀማል። ይሄውና ደግሞ በኦሮሚያ ባንዲራ ሰርተናል። ዳመናው ግን ካሜራውን እንትና አይለውም ማለት እንደሚታየው አያምርም። በካሜራው በውን እንደሚታየው ግን እንትና አይል የኦሮሚያ ባንዲራ ያባገዳ ባንዲራ በሱ ደግሞ እንደዚህ ሰርተናል።